ምሽት ላይ ምሽት ምሽት ያው ከገበያ ከደዚህ ሴሌብሬሽንስ ሴሌብሬሽንስ ካሉባቸው አካባቢዎች ወደ ቤታቸው የሚመለሱ ሰዎች አንደኛ መንገዱ እንደ መንገዱ እንዲቀላቸው እንዲቀርባቸው ሁለተኛ ደግሞ እንዳይደግማቸው መንገድ ላይ ተሰብስበው እየተጫወተ መጣሉ ማለት ነው ጌሬ ጉባሜ ባንጎቻት ጎጎኔ ጋሰረዳን ኦጋን ጀመዳድሬ እያሉ እየቀወጡ ነው መጡት ያን ጊዜ መንገዱ ይቀላቸዋል ይቀርባቸዋል ላይክት በቃ እንደዚ ያሉ ነገሮች ይፈጠራሉ አዘይ ብሊቭ ማለት ነው ይህንን ለእናንተ ዛሬ ተርጉሜ ለምንድ ነው እኔ ለምንድ ነው እንደዚህ የምሉት የምለውን ልጅ እያለው ዘማ ነበር ዝም ብሎ በቃ ለእንጃሜ ምናም ጌሬ ጉባም በንጎጃት ጎጎኔ ጋሰረዳ ነ ህድና ሩጥ ማለት ነው ህድና ሩጥ ታገል በንጎጃታ ማለት ጦርነት ላይ ማለት ነው እልቅቱ ላይ ፍጅቱ ላይ እንደማለት አማርኛ ያው በንጎጃተው ማለት ጦርነት ውጊያ ትግል ምናምን ያለበት ማለት ነው በንጉጃት የሚባለው ባህርጂሳ ማለት ነው ጌሬ ጉበሜ በንጉጃት ጎጎን ማለት በዚያ በጦርነቱ መንገድ ላይ ሄድና ታገል ተፋለም ማለት ነው ጋሰረዳን ጋንጀ ማለት ደግሞ የጥንት አለ አደለ አራዲማ ማለት ይቅርታ በጥንቃቄ ካልተነገረ ሌላ ነገር ሊመስል ይችላል አንዳንድ ሰዎችእና ጥንት እንዲ ነበር እንዲ የሚሉትን ብቻ ሳይሆን ጥንት እኛን ያጠቁንንም ብቻ በቃ የጥንት ነገር የሚዘምሩትን አንገት ይዘረድ እንደማለት ነው የሚሉት ማለት ነው ለምንድን ነው እነዚህ እናቶች እንደዚህ የሚሉት ብዬስጠይቃቸው ሰዎች ሲያስረዱኝ ጋሴ ብሎ የምጠራው ጊዜ በጣም ሩቅም አይደለም በጣም ቅርብም አይደለም ማለት ሰዎች በፉከራቸው በሽለላቸው ጊዜ የሚጠቅሷቸው ነገሮች አሉ ማለት ነው ምን ምንድን ናቸው እነዚህ ሰዎች በፉከራ በሽለላ ጊዜ የሚጠቅሷቸው ነገሮች በሀድያ አካባቢ ስፔሻ ብዬ ስሞክር ለማወቅ ስሞክር አማ ነፍጠኝ ካስጉጉም ጎሶመን ቤቴ ያኩይ ውሎን ድራ ድሮ በመንሌክ አፄ ኃይለ ዘመናት በፊውዳል ገቨርንሜንት ዘመናት ሀርሽ ገቨርንሜንት ነበረው የማስገበር ጥረት ከፍተኛ በደል ህዝቡ ላ ድርሶ ህዝብ በጣም የተበደለበት ወቅት ነበር ያን ጊዜ ግን ስትራግል ያደርጉ ነበር ወንዶቹ ስትራግል ያደርጉ ነበር ማለት ይታገሉ ነበር ማለት ነው ሴቶቹ ደግሞ ጌሬ ጉባሜ ባንጎቻት ጎጎኔ ጋሰረዳን ኦጋንጀማዳ ዱሬ እያሉ ሞራል ሰጡ ነበር ማለት ነው ወራሪን አጥፊን ዘራፊን አንገት ይዘይረድ ይባል ነበር ይሄ ትክክል ነው አይደለም ሰዎች አንዳንድ ሰዎች ያን ጊዜ የዘራፊ ቡድን የዘረፈውን ሲዘርፍ ያን ጊዜ አላፈረም ኃጢአትም አድርጎ አልቆጠረም ኢሞራል ሊሆን ማለት ተቀባይ በሳይንስም በእምነትም በባህልም ተቀባይነት የሌለው ነገር ነው ብሎ ለመተው አልቻለም ያን ጊዜ የነበረ ስርዓት ላይ ተዋና የነበሩ ሰዎች ሁለተኛ ዛሬ ላይ ያንን ስርዓት የባለፈውን የነፍጠኛና የአህዳዊን ስርዓት ስተት ነው ብለው መተቸት ወይም ደግሞ እንደ ስተት መቁጠር ተስኗቸው ትክክል ነበር ብለው ምክሮ አሩ የአባቶቻችንን ታሪክ እንደግማለን የሚሉ ሰዎች ያንን ነውር እንደ ጌጥ ለመቁጠር ሳያፍሩ የሀድያ ልጆች የኦሮሚያ ልጆች የከንባታ ልጆች የወላይታ ልጆች ያንን በደል ለመናገር ታፍራላችሁ ፖ አትረቡም በታሪክ በታሪክ ማለት ነው ይሉኝታ የለም ማለ የነሱም ሰው የነበረ ሰው ማለት ነው በታሪክ ይሉኝታ የለም ማልካም የምናገራል መጥፎ የምናገራል ምንድነው በእኔ ጭንቅላት ላይ በእኔ ህይወት ላይ ትምህርት ላይ ስራ ላይ በእኔ ኑሮ ላይ ቲቪ ሲከፍት የኢትዮጵያ ቲቪ የጋራችን ነው ፋና የጋራችን ነው ኢቢሲ የጋራችን ነው ኔ ሲከፍት ሁሉ ጊዜ ምንድነው ሚሊሊክ ሚሊሊክ የምትለው ባልደራስ አዲስ አበባ ምናም ምናም የምትለው ኢትዮጵያዊነት ሰውነት አንድነት ነው የምትለው? ልንገር ምንም ኢትዮጵያዊነት የለም ምንም ሰውነት የለም ምንም አዲስ የለም ባልደራስ ምናም ባለው አንተ በምትለው መንገድ ምንም የለም ምክንያቱም አንተ ምትለው ኢትዮጵያዊነት እኔ ከማውቀው እና ማውቅም ካለብን ኢትዮጵያዊነት ጋር አይገናኝም ይህንን እውነት እነጥ አሁን አስረግጭ በዚች ላይቭ ማለት ነው ምትለው አዲስ አበባነት እኔ ከማውቀው አዲስ ጋር አይገናኝም አኔ ከማውቀው ማውቀም ካለብን አዲስ አበባነት ጋር አይገናኝም አውል እንደገና አንተ የምታሞግሰው ምን ልክ ለነ ጭራቅ ነው እኔም አንዳንድ ሰዎች ያለፈውን ነገር ተው ምን ለምን ትሻደባለ ሁምቡል ሱም ምን እነሱ ዛሬም ንጉስ ነው ብለው ጭንቅላት ላይ ተሸክመው ቴሌቪዥን ሲከፍት ኢቢሲ ሲከፍት ምን ነው ምለው ፋና ስከፍት ምን ነው ምለው ዋልታ ሲከፍት ሚሊ ነው የሚለው የሆነች እንደዚህ እንትን ነገር ያሰረ ምናምን ነገር አድርገው በሰዓቱ ሰውየ ያልተነሱም ፎቶ ሁሉ ቦክሰኛ አስማስሎ ምናምን የሚያመጡት እኮ እሱን እያሉ እ የበላይነት እኮ ነው የሚሰብኩት የአንተን የበታችነት የነሱን የበላይነት ሊሰብኩ እኮ ነው እኔ ሁን ምንሊክ ብሎር መንቁርቱን ነበር የሚይዘው ማለት ነው ያን ወራሪ ያን ሌባ ያን ዘራፊ ማለት ነው ያን ራብተኛ ማለት ነው ራብተኛ ባይሆን ራብተኛ ባይሆን የአድያን የአድያን ከብት ሊዘርፍ ይመጣ ነበር እንዴ የኦሮሚያን መሬት ሊዘርፍ ሊወር ይመጣ ነበር እንዴ ላይ ቁጫ አይልም ነበር ለቃቃሚ ራብተኛ ሙጀልያም አይደለም እንዴ ሙጀልያም የሸዋ ሙጀልያም ነው ምንልክ ልንገር ለዚህ ባለፈውም ብያቸዋለሁ ልንገራችሁ በዚህ ያ ነው ተነስቶ መጥቶ ከኔ ጋር መከራከር ያለበት ሊከሰኝ የሚችለው ከፈለገ ሙጀላ ያሳይ እያለ ማለት ነው ቆማጣም ነው ቆማጣም ምንልክ ማለት ዘራፊ ነው በዝርፊያ ሲንከራተት ዱር እያደረ ቆማጣን የገደለ ማለት ነው ልንገራችሁ እኔ ሁለት መቶ ሺህ ማረቆን ገሏል ግን ማረቆ የማረቆ አድያ ደግሞ ከሱ በድብል እጥፍ ማለት ነው በእጥፍ ያን ጊዜ የቀቤናን የሌሞን አድያ የሶሮን አድያ የባዳዋቸውን አድያ በጨበጣ ውጊያ ጭምር ተዋግቷል ምን ላይ ከመትሉት ማለት ነው ያ ለምን እንደነሰ ይባል ያ ቆማጣም ይዛ ቆማጣ ራብ ሊገለው ሲይዝ ማለት ነው ራብ ሊገለው ሲይዝ ከመሞት ዝምብ ያምገደ ያለ ሰው በሬ ያለው ማሬት ያለው ከብት ያለው ሰው ተኝቶ ካሎም በቦ ኤላ ለው እያለ ያለ ታይንኮ ዳዮ ኤ አዲከ የበ እያለ አንቺ ዳዮ የምስቱ ስም ነው ወጣቱ አንቺ እስቲ ከዛ ወጣት አምጪ አንተ ሎምቤቦ ነዛን ከብቶች አሰማራ እያለ በበራፋ ብሎ ሰፈር ላይ ነው የሚውለው ማለት ነው ለቃቃሚ ቆማጣም ራብተኛ ግን ሊዘርፍ እዛ ተኝቼ ከሚሞት በቃ ለምን ሊዘርፍ አለሞክርም ከሞትኩ ሞትኩ ከተሳካልኝም ዘረፍኩ እያለ ኦሮሚያ ይመጣል አድያ ይመጣል ሌሎች ቦታዎች ይመጣል ይሄ በታሪክ ተጽፎ ያለ ነው ይሄንን ለመናገር የሚትፈሩ ሰዎች ለምን አባታቸው እንደምትፈሩ ግራ ይገባኛል ይሄ ወንጀል አይደለም ሲተት አይደለም ኢትስ ሪተን ስቶሪ ኢስ ኖት ስቶሪ ያ ፈታሪክ አይደለም ታሪክ ነው የቅርብ ጊዜ ታሪክ ነው የመቶ አመት ታሪክ ነው በቪዲዮ ያለ በመጽሐፍ ያለ እሺ ተማሩ ትላላቸው አንብቡ እኔ ባነበብኩ ቁጥር በተማርክ ቁጥር ማውቆ ይሄንን ነው ከእኛም ይዘርፋል እኛንም ደግሞ ለባርነት ለመሸጥ ልክ ነው የጠገበ ያለው ኢኮኖሚክ ፓወር ያለው ተረጋግቶ ይቀመጣል ወላይታን በመቶ ሺዎች አግዞ በባህርነት ስልብ አድርጎ የሸጣቸው ማን ነው ምን ል ኦሮሚያ ብሎ ኦሮሚያ ላይ አርሲ ላይ ሀድያንም ኦሮሚያ አርሲ ላይ በነገራችን ላይ አኖላ ላይ ጡታቸውን ቀኝ እጃቸውን የተቆረጡት የሪያ ልጆች ናቸው በፈረስ በኮርቻ እንዳይሳፈሩ ማነው እንዳይጋልቡ የተደረጉት ያድያ ልጆች ናቸው ይሄ እኮ በዛሬው ህይወታችን ላይ ከፍተኛ ተጽዕኖ አደርሷል ዛሬ ከኢኮኖሚክ ፓወር ፌር ዲስትሪቢሽን እንዳይኖር ከሀገሪቱ ኢኮኖሚ የሚገባንን ክፍል እንዳናገኝ የሚያደርገው ከፖለቲካዊ ፓወር ከፖለቲካ ስልጣን የሚገባንን እንዳናገኝ ሚዲያ ላይ የሚገባንን ፖዚሽን እንዳናገኝ ዛሬ ላይ ተጽዕኖ ውስጥ እንድንቀመጥ ያደረገው ፓወርሌስ እንድንሆን ያደረገው እኮ ያ የዛ የቆማጣም ወረራ እኮ ስለዚህ ይህንን መንቃት አለብን በመጀመሪያ ከዛ የዛኔ ቆማ ሙጀለያም ወረራ እንደ ነገር የሚያነሱ ሰዎች እኮ ያኔ አባቶቻችሁ መገደላቸው ማወረራቸው ባህል ቋንቋን ማጣታችሁ መሬታችሁ መዘረፉ ከብታችሁ መዘረፉ ሰዎቻችሁ በባህርነት ስልቦነ መሸጣቸው ትክክል ነው እያሉ ነው እኮ ዛሬ የሚፈኩሩት አዲስ አበባ ባልደራስ እያለ ልንገር አዲስ አበባ ማለት ቅድም ብያቸዋለሁ የእነሱ ኢትዮጵያዊነት እኔ ማውቀ ኢትዮጵያዊነት እናንተም ልታውቁት የሚገባው ኢትዮጵያዊነት አይደለም ብያለሁ ከዛ ላይ ጀምር ኢትዮጵያዊነትን ላስረዳ ባልደራስ ምን እንደሆን ላስረዳ አዲስ አበባ ምን እንደሆን ላስረዳ ሰሞኑ ያለውን ነገር አስረድቼ አንድ ነገር ጨምሬ ቶሎ ጨርሳለሁ ከኢትዮጵያ ላይ ጀምር እነሱ የሚሉት ኢትዮጵያዊነት ኢትዮጵያ የሚሉት ወይም ኢትዮጵያዊነት የሚሉት እነሱ እዚ ጋር ቁጥር የምጠይቅኝ ታረቀኝ መኮሮ ዶኖት ንም አትላክ ቁጥር ሊደውል ነው እንዲደውል አልፈልግም ቁጥር አትላክ ን ኢንቦክስ ምንም መላካ አለባችሁ ኢንቦክስ ተጠቀሙ እንጂ ቁጥር ምናወስዳቸው አትደውሉ ስልክ ላናሳ እንደሱ አድርጉ ምክንያቱም ይህንን ስልክ መጠቀም ትቻለሁ አትደውሉ በዚህ ትክስት መላክ ትችላላችሁ ይቅርታች ኢትዮጵያዊ እምነት የሚሉት እነሱ እነሱ የራሳቸውን ብሔርና ቋንቋ ባህል ማንነት ተጠቃምነትን እያስፋፉ አንተ ግን አድያ ኦሮሞ ወላይታ እያልክ እንዳታሰናክላቸው ኢትዮጵያዊነት በሚል አደንዝዘው አፍዝዘው ሊሸውዱ ነው ይህንን ስማ ኢትዮጵያዊነት ብሎ የሚዘምሩ ሰዎች ወላይታን አያውቁም አድያን አያውቁም ከምባታን አያውቁም ጣምባሮን ዶንጋን አያውቁም እግዚአብሔር ምስክሬ ነው አያውቁም ጋዜጠኛ በል ሰብዊ መብት ታጋይ ነው እያሉ ያቅርቡ በነገራችን ላይ የነሱን ሰዎች ሰብዊ መብት ታጋይ ነው እያሉ ያቀርባሉ ጋዜጠኛ እያሉ ያቀርባሉ እንትነኛ እኛ እኛ እያሉ ያቀርባሉ ግን ሁሉም ለነሱ የሚሰራ እንጂ ሀዲያን ጌዲዮን ስዳማን የሚያውቅ አይደለም እንደ ጭራቅ ነው የሚያዩኑ ማለት ነው ይሄ ተገቢ አይደለም ኢትዮጵያውነት ማለት 8 አምስት ቀለማት ቋንቋ ባህሎች ማነቶችን ማሳየት የሚችል ማለት እንጂ ጸጥ ማለት አይደለም እየሞት ከጸጥ ማለት እየጣፋ ጸጥ ማለት ውሃ አድያ ላይ ምናሳየው ያ አባዋራ ያ ነፍሰ መንገለ ውሃ ማጣት ኢኮኖሚ ተመቶ አንድ ሰው ዝም ብሎ ለነሱ ተላላኪ አስቀምጦ ስልጣን አስወግደው ባህሪያ አድጎ አስቀምጦ እሱ አይደለም ኢትዮጵያውነት ማለት እነሱ ግን ያንን ነው ኢትዮጵያውነት ይያሉ አዲስ ማን አዲስ አበባ አዲስ አበባ ኦሮሞን አይጨምርም ሊንገር አዲስ አበባ ሀዲያና አይጨምር አዲስ አበባ ላይ አዲስ አበባ አዲስ አበባ ላይ ያሉ ሰዎች የአዲስ አበባ ማታወቂያ ያላቸው ሰዎች እዛ የሚኖሩ ሰዎች ማለት ነበረበት መሆነ ነበርበት ዳይቨርሲቲ ዳይቨርሲቲ አማራን ኦሮሞን አዲያን ጉራጌን ከምባታን ከፋን ትግሬን አፋር ሶማሌን ቤንሻንጉል ውስጥ ያሉ ጋምቢላ ውስጥ ያሉ ህዝቦች ሁሉንም የሚያሳይ እዛ የሚኖሩ ሰዎች ማለትን ማሳየት ነበረበት አዲስ አበባ እነሱ አዲስ አበባ የሚሉት እኮ አንድ የሆነን ሃይማኖትና የሆነን ብሄር ነው ግልጽ ነው ስናውን ግልጽ ነው መጽሐፍ ትችላላችሁ ኮመንት ላይ በእነሱ እምነት በነገራችን ላይ ሰዎች አማራንም አልወቅስም ኦርቶዶክስን አልወቅስም ግን እነዚህ አዲስ አበባ የሚሉ ሰዎች ባልደራስ ና የሚሉ ሰዎች የሚሉት ለአማራና ለኦርቶዶክስ ነው አዎ ለአማራም ለኦርቶዶክስም ቆሞ የእነሱን መብት ለማስከበር ጥረት የሚያደርግ ማንንም እኔ አልቃወምም ነገር ግን የአንድን የሃይማኖት ግሩፕ ወይም የአንድን የባህል ግሩፕ ወይም የአንድን የማህበረሰብ ግሩፕ ለመጥቀም ሌሎችን ጎርት አይደለም መጥቀም ያለብ ሌሎችን አሳንስ አይደለም ከፍ ማለት ያለብ ሌሎችን ንቅ አይደለም መክበር ያለብ አዎ ኦርቶዶክስ እንድትከበር እንዲትጠብቅ መብፊ መብቷ ተጠብቆ እንዲቆይ ታገሉ ግን ፕሮቴስታንትን ሙስልምን በመንቀፍ እና በመርገጥ አደለም አደለ ሆን ያለበት ደሴ ምስትሩ ለሙስልምም መከበር ለእስልምና ወይ ለፕሮቴስታንት እምነት መከበር ለፊት ኦርቶዶክስ ተጽዕኖ ስር መግባት የለባትም መጨቆን የለባትም ልክ እንደዛው አማራነት እንዲጠበቅ ወይም የአማራ ህዝብ ፊት ለማስጠበቅ ሀድያን ኦሮሞን ወላይታን ራግጠ ባሪ አድርገ ያለ ማድረግ አለብ ሌሎቹ ባልተበደሉበት መንገድ እንደውም እንደውም ስለመበደል የምታውቅ እንደሆነ እኛ ፍትህ እንፈልጋለን እናንተም ፍትህ ይገባችኋል ለዚህ የምመጠን አመራር መምጣት አለበት የምሉ ስብከቶችን ነበር ከነሱ መስማት ነበረብን እነሱ አዲስ አበባ ባለራስ ኢትዮጵያውያን ምሉት ነገር ለሁሉም በሚጠቅሙ መልኩ ጤናማ በሆነ አስተሳሰብ ቢሆን ማለት ነው ገልጽ ነው ሰዎች ለመናገር ለምን እንደሚፈሯል አቅም ለአማራና ለኦርቶዶክስ በሚል ነው እነዚህ ሰዎች የቆሙት ይኸው ሰሞኑን የባልደራስ ሰዎች ታሰሩ ሲባል አዲስ አበባ ላይ አዲስ አበባ ወይም የአዲስ አበባ ልጆች ታሰሩ ሲባል የባልደራስ ልጆች ታሰሩ ሲባል ከኦርቶዶክስ ውጭ የለም አንድ ከአማራ ውጭ የለም ሁለት አዎ የተመለከትኩትን ነው ስማቸውንም ተመልከቱ ቅላጫቸውን ተመልከቱ ሲናገሩ ተመልከቱ እንዶ ትክክለኛ የአዲስ አበባ ልጆችም አይደሉም ምን ሲሰሩ ነበር የታሰሩ ሲባል ማን ነው አህያ ማን ነው ጅብ ያጅቡ ውህደ አህያ መጣች ያጅቡ ውህደ አይቱ መጣች ማን ጅብ ማን ነው አህያ ጅብ አዳነጫ አያ ናት ማለት ናቸው ማለት ነው ለነዚህ ሰዎች ለነዚህ ባልደራስ አዲስ አበባ ኢትዮጵያውያን ስት ምናምን ለምሉ ፌክ ሰዎች ማለት ነው እነዚህ እኮ የነዛ የነ በነገራችን ህዝቡን አይደለም እነሱ አማራነትን ያቀነቅናሉ ማለት አማራን እየወቀስኩ አይደለም አማራና ኦርቶዶክስ ይላሉ አልኩ እንጂ ኦርቶዶክስና አማራን እየወቀስኩ አይደለም ያዙ እዚህ ጋር ጤናማ የሆኑ የኦርቶዶክስና የአማራ ልጆችን አይጨምርም ግን ይሄ በእስክንድር ነጋ የሚመሩ ወጣጤዎችን ነው እነሱንና የእስክንድር ነጋና በሱ ዙሪያ ያሉ ወጠጤዎችን እና እንቅስቃሴያቸውን የተመለከተ ነገር እንጂ ሌሎችን ንጹሐንን የሚጨምር አይደለም ይህንን ካልኩ እነዚህ ሰዎች በኮንጎ መተሻል ይለዋት አላዳናችን ማለት ነው በኮንጎ መተሽ እንደዚህ እንዲያደረግሽ ፎቶሾፕ ሰርቶ እግሯን አጥቁሮ ምናምን ምናምን ለምንድን ነው ዋይ ዲ አር ዱንግ የሚለውን ስትጠይቅ ኦሮሞና ፕሮቴስታንት ስለሆነች ኦሮሞና ፕሮቴስታንት ስለሆነች ነው አይናቸው የቀለው እነዚህ የዲያብሎስ ልጆች ናቸው ዲያብሎስ ማለት ነው ራሳቸው ዲያብሎሶች ናቸው የዲያብሎስ ልጅ ከሆኑ ዲያብሎስ ናቸው ማለት ነው የሰው ልጅ ሰው ነው ግራ የገባኝ እኮ ከነሱ በእምነትና በብሄር የተለዩትን ሁሉ ሊበሉ የሚነሱ አይናቸው የሚቀላ የቡዳ መንፈስ ያለባቸው እነዚህ ናቸው እኮ ሀገራችንን ሰላም ያሳጡት ጦርነቱ በትግራይ እንዲመጣ አገሪቱ እንዳትረጋጋ በሁሉም አካባቢ የራሳቸውንም ህዝብ በነገራችን ላይ ለህዝባቸውም የማይጠቅሙ መሆናቸውን ለማስመልከት ዛሬ አንድ ሪፖርት ወጥቶ ተመልክቼ ነበር አንድ የኛም ዘመዶች ሼር አድርገው አለው እና አማራ ክልል ላይ ያሉ ባለስልጣናት 15 ሚሊዮን 2 ሚሊዮን 3 ሚሊዮን 5 ሚሊዮን 10 ሚሊዮን ከህዝባቸው ዘርፈዋል የአማራ ባለስልጣናት ከህዝባቸው ዛ ይዘርፋሉ እነዚህ ደግሞ ኢትዮጵያዊ እናት ኦርቶዶክስ እናት ኤሊሌክ ሚሊሌክ ምናምን ያሉ ህዝባቸውም እኮ ታሪቡ አለቀ ባዶ ፎከራ አሁን እኛንን እኮ እናንተን ጫማ ማስደረግ ቆይ እኛንን እኮ እናንተን ጫማ ማድረግ አስተማሪን ልብስ ማድረግ አስተማሪን እያሉ ምንድነው አማራ ቲቪ ላይ ዛሬ ሀድያ ሚዲያ ውስጥ ላይ ሸር አድርግ ስለ ጫማ ማድረግ ጥቅም ለምንድን ነው ጫማ ማታደርጉ ተብሎ ጫማ አድርጉ ተብሎ ምን ያደረገ እኔ አልወድም ስለ አንዱ ተሸክሞ እንዶ ምንድን ያለው ምንድን ነበር ያለው አይ ይቀደድብኛል እንቅፋት መጥቶ ይቀደድብኛል ስለዚህ ቢሸከመው ይሻላል እዚህ ጋር እኛ ጫማ ማድረግ አስተምረናል ላለው እዚህ ጋር ደግሞ ጫማ አድርጉ ብሎ ስልጠና ይሰጣሉ በእነሱ ቲቪ እና አንዳንድ ሚዲያዎች ላይ ማለት ነው ይሄ ትምክት ይሄ ሁሉ ትዕብት ይሄ ሁሉ ማን አለብኝነት ለምን የመጣ ነው ከኢትዮጵያ መንግስት ከብልጽግና ፓርቲ የተነሳ ነው የኢትዮጵያ መንግስት የብልጽግና ፓርቲ በትግራይ ለጦርነት ከተከፈተ በኋላ አድያን ስዳማን ሮሚያን ሌሎችን ጸጥ ካሰኘ በኋላ ጸጥ ማሰኘት ያልቻለው ስርዓት ማሰዝ ያልቻለው ይህንን የነፍጠኛ ረዝራሽ ነው ይህንን የአህዳዊን ግሩፕ ነው ይህን የአህዳዊን አቀንቃኝ ግሩፕ ነው ጸጥ ማስኘት ያልቻሉት ማለት ነው ራበል ፏበል ኳበል መንገዝ ዘግቶ ኳበል ይላሉ ከፈለጉ ሌሎች ብሔሮችን የተሳደቡ ሯበል ይላሉ ከፈለጉ ማ ላይ ነው የሚጨፍሩት ለምን ማን ላይ ነው የሚጨፍሩት ኢትዮጵያ መንግስት ይህንን ማስቆም አለበት አለዚያ ህዝቡ እኔ ዛሬ እንደዚህ እኔ መለሰ አብርሃም እንደዚህ አውጥቼ ተናገር ያለው ግን አውጥቶ ያልተናገሩ ያልተበሳጨ እዚህ ውስጥ ስ ያ ነገር የተመቸው አለ እንደነሱ የሆነ ጭንቅላቱ ከተበላሸው ውጭ ያ ረዋፏ ነገር የተመቸው አለ ማንን ተሳድበን ልትጸድቅ ነው ማንን አጥፍተ ልትለማ ነው እዛ ጋር ማንን አጥፍተ ልትበዛ ነው ማንን አንስተ ልትነግስ ነው አችልም ይሄ ማታወቅ አለበት ግን ሁሉም ውስጡ ላይ የያዘውን የነዚህ ለነዚህ ለነዚህ እስክንድር ደግሞ እኮ ወይ ሲታዩ ሰው አይመስሉ ወይ እውቀት የላቸው ወይ ግብረ ገብ የላቸው ወይ ፈራ እግዚአብሔር የላቸው ወይ የሚናገሩትን አያውቁ ግን እኮ እንደዛ ምኖ ኢትዮጵያ ምናምን ይላሉ እኔ ግራ ይገባኝ ያልተነቃባቸው ነው የሚመስለው እንደ እኔ ባለፈው ነግሬያቸዋል የሆነ የህፃን ጨዋታ የሆነ ነገር ወስደው ምንም አላስኩም ብሎ መጥቶ እጃቸውን ጀርባ ላድርገው ምንም አላስኩም ምናምን ስሉ ህጻናት እኔ አላበላሽውም ያንን ነገር እኔ ምንም ህጻናት ነገር ሳታቁም ቁጭ ብላችሁ እያላቸው ራሳቸው መጥተው ያን ነገር እኔ ምሽ ይላሉ ሄዳችሁ ስታዩ ነክተውታል ከነኩት በኋላ መጥቶ ያወራሉ ግን እንደምነቃባቸው ስለማያውቁ ማለት ነው በእርግጥ ህፃናት በእድሜያቸው ነው የማያውቁት እነዚህ ግን በእርጅናቸውም አያውቁ በዚህ በአንደኛው ክፍለ ዘመንም አያውቁ መች ሊያውቁ ነው የነዚህ ዓለማወቅ የአድያን ህዝብ የኦሮሚያን ህዝብ የከንባታን ህዝብ የጎራግን ህዝብ ሌሎች ህዝቦችን ራሳቸው የአማራንም ህዝብ እንዳይጎዳ ሰው ንቆ ከመተው ይልቅ ችላ ብሎ ከመተው ይልቅ መናገር አለበት እኔ ይህንን ዛሬ ያመጣት ምክንያት ታውቃላችሁ ኢትዮጵያ ውስጥ እነሱ በክልላቸው ከፍተኛ ልማት የተሰራ ሌሎች ህዝቦች ድምፃቸውን እንዳያሰሙ ሆን ብሎ አጀንዳ ይፈጥራሉ አንዴ ሚልሊክ ይላሉ አንዴ መስቀል አደባባይ ይላሉ አንዴ ምን እንደሆን ይላሉ ሁል ጊዜ አጀንዳ ያመጣሉ የነሱ አፍ የሆነው ሚዲያዎች ደግሞ አሁን ኢቢሲ የማናፍ ነው ፋና የማናፍ ነው ዋልታ የማናፍ ነው በቃ ቤት ውስጥ ኔ አሁን ቲቪ ምንም አንከፍት ምኛ ቤት ቲቪ የነሱ አፍ ብቻ ነው የምትሰሙት የነሱን ነገር ብቻ ነው የሚሰሙት

ከዛ ሲል እምባውጥቶ ከዛ ጎርጊስ የሆነ ሲሉን ሄዶ አድዋ ላይ ተዋግቶ እሱን ያሸነፈው ይላሉ አሁን ለፕሮቴስታንቱ ምንድን ነው ለሙስሊሙ ምንድን ነው ጎርጊስ ኖ ጊዮርጊስ አድዋ ላይ ሄደ ጊዮርጊስ ቢራ ላይ ፈራስ ሆነ እንደዚህ እባብ የሚወጋው የጎርጊስ ቢራ ላይ ተቀመጠ ሰው ሲል ታውቃላቸው እሱ ሲል አድዋ ላይ ሄዶ እሱን ያሸነፈው ይላሉ እሱ በየት አባቱ በኩል አድርጎ ነው ሄደው ቤት ሄዶ ነው እዛ ጋር እየተዋገው ሰው ነው የተዋገው ሰው ከሰው ነው የተዋገው ለጊዮርጊስ እውነተኛውን ጊዮርጊስ አይደለም እውነተኛው ጊዮርጊስ ለጣሊያና ለኢትዮጵያዊም እኩል ነው አዎ አንፌር የሆነ ቦታ ላይ እግዚአብሔር ፈጣሪ መላእክቱን ይጠቀማቸዋል ልኮ የሆነ ነገር እንዲያለሙ ወይም እንዲጠብቁ ወይም እንዲያጠፉ መንፈሳዊ ላይ ደማኒክ ስፕሪትን ነው እንጂ ሲጋዊ ነገር አይደለም ለምሳሌ አሁን መልአክ መቶ ኔን በጥፊ ቶ ግን የሆነ ነገር እንዳይሳካልኝ እንዲከለክል ወይም ደግሞ የሆነ ነገር እኔን እንዳይጎዳኝ እንዲከለክል እግዚአብሔር ልልክልኝ ይችላል ያ ማለት ፎርንስታንስ አሁን በእኛ ይኸው በእኔ ዙሪያ አሉ ግን ይታያቸኋል በእኔ ዙሪያ መላእክት እነ ገብርኤል ሚካኤል አሉ አሉ ግን አታዩቸውም ቢካ ዘ ያር ስፕሪል ቢንግስ የላቸው በቦክስ ሳይማቱ ነተኛ ይሄ ሳይፍ ምን አመንባል መንፈሳዊ ሳይፍ ነው እንጂ ሳይፍ የለም ምን የለ ሲኢል ላይም ተስሎ ያለው ጊዮርጊስ አይደለም ዝም ብሎ ሲኢል ነው በቃ የሆነ ቦታ ላይ ተሳለ ሲኢል ነው ሆ ከዛ ድሉን ለፊተውራሪ ጌጃ ገርቦ ላለመስጠት ስሉ በሳቱ ምን ልክ ተደብቋል ስለሚባል ድሉን ለነ ገበዮ ለነ ባልቻ ስፎ ለነ ለአዲዋ ጀግኖች ላለመስጠት ሲኢሉን ወደ ተዋጋ ይላል ሲኢል የመጣው ጣሊያን አለ ጣሊያናዊ ያለ በሲኢል የሞተ ሲኢሉ እንዴት ሆኖ ይሄዳል እንዴት ሆኖ ምን ሆኖ እንዴት ተነፍሳል ምን አነ ተረተረት እንደሚነግሩ ነው እኮ እንዴት እንደሚያሳዝኑኝ እኮ እንደማነቃቸው ነው እንደሚያስቡት አያውቁም በቃኝ ጋዜጠኛ አንድ ጋዜጠኛ ጆርናሊዝም ተመዝግቦ ተምሮ የተለያዩ አይነት ጆርናሊዝሞች አሉ ኦኬ የተለያዩ አይነት ጆርናሊዝሞች የጆርናሊዝም ታይፖች ወይም ዲፓርትሜንቶች ብኖሩም በነዚያ ስፔሻላይዜሽንስ ተምረው ተመርቀው አውቀዋል ተብለው ሄደው ሰዎችን ኢንተርቪው ያደርጋሉ ኢንተርቪው የሚያደርጓቸው ሰዎች አዎ ይሄ ግርግዳ ያን ጊዜ እኔ በቃ ከዚህ በኋላ ግርግዳ አልሆንም ሰው ሊሆን ነው ስል ከዛ በኋላ ግርግዳውን በቃ ሰው ሆነና አድዋ ላይ ሄዶ አድዋ ላይ እና ከፊት አልፎ እያሉ ሲያወሩ ጋዜጠኞቹ ማይክ እንደዚህ ደቅ እያሉ ይሰማሉ ከዛ ቀርጾ አምጥተው በሚዲያ ለእኛ ያቀርባሉ ይህን እያዩ ልጆቻችን እንዴት ይሰልጥኑ ወንድሚቶቻችን እኛ ራችን እንዴት ቴክኖሎጂዎችን እኒ ሳይንስን እንወቅ እንዴት ሎጂክን እንወቅ እንዴት እጅግ እያደረጉ ነው ነው አሁን ኢትዮጵያ በእናታቸው አሁን የምትመለከቱ ሰዎች ሼር አድርጉ በመጀመሪ ቀጥሎ ቴሌቪዥን ከፍቶ ፋና ኢቢሲ ምናም እንዳያዩ ነገሯቸው ውሸት ብቻ ነው ውሸት አንድ ውሸት ሁለተኛ ደግሞ የሆነ ራመቶ የሚባል እብድ አለ ሾኔ ሾኔ የሀዲያ ምድር ነው እዚህ ሾኔ ሾኔ ከተማ አስተዳደር የሚባለው በሀዲያ ዞን የሚገኝ ከተማ ነው እዛ ላይ ነፍሱን ይማረው እና ሁ ሞቷል ሉ ሞቷል እኔ ህጄ መላቅም ሞቷል ስሉ ደንግጭ አለኝ ራመቶ የሚባል እብድ ነው ወይም የአእምሮ መምተኛ ነው ካ ካኤሊንቸው ኤኮሎ ጣፌ ገነከሙላኒ ኤኮሎ ጣፌ ገነከሙላኒ ብለዋል አሉ ራሙ ምን ማለት ነው አንድ እብድ በሀድያዋ ሾኔ ላይ አንተ ፀሐይ አንተ ፀሐይ በዛ አካባቢ በዛ ማዶ በዛ ማዶ ለጤፍ እየወቀጡ ነው ወይ ብሎ ጠየቀ ይባላል አሁን ይሄ ሰው የተናገረው ነገር ለኖርማል ሰው ኖርማል ነገር አይደለም ለኖርማል ሰው ለጤነኛ ሰው ለሄልዚ ሰው ጦነኛ ነገር አይደለም ምክንያቱም እንዴት ፀሐይን ጤፍ እየወቀጡ ነው ብሎ ይጠይቃል ፀሐይ አይሰማ ጆሮ የለ አፍንጫ የለ አፍ የለው ነፍስ የለው በቃ ጆሆነ ነገር ነው ካይንድ ኦፍ ስታር ነው ኮከብ ነገር ነው ፀሐይ ብርሃን የሚሰጥ ማለት ነው ስለዚህ ሰውየው እብድ ስለሆነ ነው የምናገሩን ስለማቀ ነው የተናገረው ይህን ቤተሰሙ ለእናንተ ምን ይመስላቸው ልክ እንደዚህ ኩን አሁን ባል ድረስ ኢትዮጵያንስትስ አህዳዊ ነፍጠኝ ምና የምንላቸው ሰዎች እዛ ሁሉ እኔ አንዳንድ ሰዎች እኔ አህዳዊ ስልም አማራ ነው የሚሉ ሰዎች አሉ ነፍጠኛ ስልም አማራ የሚሉ ሰዎች አሉ አረበናታችሁ በደንብ ስሙ ስርዓት ነው ስርዓት ደርግ እንደምትል ነው ደርግ እንደምትለው ደርግ ኢህአዲግ አሁን ብልጽግና የሚባል ብሄር አለ ንገርኝ ተለ የሚባል ብሄር ወይ የለም ኢህአዲግ የሚባል ብሄር ወይ የለም ስርዓቱ ደርግ የሚባል አህዳዊ ወይም ነፍጠኛ ሲባለም ስርዓት ነው በዛ ስርዓት ላይ የተሳተፉ ሰዎች ምንም እንኳን ከአንድ አካባቢ ወይም በተለይ ከአማራ አካባቢ ሊበዙ ይችላሉ ግን ከኦሮሚያም ከአዲጃም ከተለያዩ አካባቢዎች አሉ ያ የነፍጠኛ ስርዓት ሲጠቀምባቸው የነበሩ ሰዎች ከተለያዩ ቦታዎች አሉ እነዛ ሰዎች የፈጸሟቸው ስተቶች በተለያዩ ብሔር ብረተሰቦች ላይ የፈጸሟቸው ስህተቶች ዝርፌዎች ግድያዎች እና ባህል ቋንቋን ማጥፋት ህዝብን መፍቸት ዘር ማጥፋት ያስታት ነው ብለን ነው እናወራው ያን ስናወራ አማራ እንደሚወቀስ የሚያስቡ ሰዎች አሉ ይሄ ድክመት ነው ድክመት ነው ከኛ እኩል ማወቀስ ስትችሉ እኔም ነፍጠኛ ነኝ ትላላችሁ ያ ማለት እኔም ወላይታን እሸጣለሁ በመቶ ሺዎች ወስጄ ስልባርጋቸው ወይም ጀንደር ባርጌ እሸጣለሁ ነው ያዲያን ከብቶች ዘርፋለው ለባናኝ ያላችሁኩ ነው እኔም ነ ነኝ ስትሉ ስለዚህ እንደዛ ትበሉ እንደዛ የምትሉ ሰዎች በተለይ በተለይ ደግሞ እኔ አሁን ይህን የምትናገሩ በተለይ ለህድያ ልጆች ነው ምክንያቱም እኔ ውስጥ ነው ያሉት ለህድያ ልጆች ነው የምናገረው ያን ጊዜ ሌብነት የፈጸሙ ሌቦች ለመስረቅና ለመዝረፍ ለማኮላሸት በባህርነት ለመሸጥ ያላፈሩትን ይሄ ደግሞ የዚህ ዘመን የነዘ ሰዎች ወራሾች ነን የሚሉ ነፍጠኛ ነን የሚሉ ሰዎች ያንን ብልግና ያንን ውንብድና ምን ልበል በቃ ያን ዝርፊያ ማኩላሸት መሸጥ እንደዚያ እንደዚያ ያሉ ነገሮችን ተኩራርተው እንደ ጽድቅ ቆጥረው እኔም ነፍጠኛ ነኝ ለማለት ያላፈሩትን አንተ ያንን ስተት ነው ብለ ለመናገር ታፍራለ ከማፈሪም አልፈ እኛ ስንናገር ይሄ ልጅ ምን ነው ነው ቆይ ልጅ እንደ ነው ማለት ታላለ እንደማትረባ ነው ያሚያማለከተ አትረባም በቃ ይሄንን ፍራት ያልተረዳ አንተ የአያት ዘመን ላይ እኔ ሁን መለሰ ነኝ መለሰ አብርሃም ወለቦ ወለቦ ዘመን ላይ ነገር ነጭ ከወለቦ የወለቦ አባት ወለቦ ነጭ ገለቶ ባብሶ ጋጎ በእነሱ ዘመን ላይ ነገር እንዴት እረሳለሁ ያለፈ አልፋልት ላለ በሁለት መንገድ ያለፈ ነገር አላለፈም ለሚ ነገር በሁለት መንገድ አላለፈም በመጀመሪያ ያለፈ ነገር ያላለፈው ያለፈው ነገር ሁሉ ጊዜ በዛሬ ክለ ትናንት ያለፈው ነገር ማለት ትናንት ነው ያለፈው ጊዜና ያለፈው ነገር ማለት ትናንትና በትናንት የነበረው ነገር ነው እሱ ለዛሬው ተጽዕኖ እኔ ባህል ወለድ ዛሬ አልኖርም ይህን ቲሸርት ትናንት ባልገዘ ዛሬ አልለብስም ትናንትና የሆነ ትናንት ባልማር ዛሬ አንድ ድግሪ አይኖረኝም ትናንት የሆነ ነገር ባላደርግ ይህን ዛሬ አላደርግም ትናንት ይህንን የፌስቡክ ፔጅ ከፍቼ እናንተ ባትከተሉኝ ዛሬ ላይ ላ እንገናኝም አደለ አያቸው ትናንትን መተው አንችልም ትናንት ለዛሬው መነሻ ነው ዛሬ ደግሞ ለነገ ስለዚህ ትላንትን ተው ይላሉ አንዳንድ ሰዎች ዛሬ ነው እንደብቅ ያል ነው ዛሬ ነው የመጣ ነው ትናንት እኮ የትናንት ታሪክ ነው መሰረቱ ነው ያለው በትናንት ላይ ነው ያለው ትናንት አንድ ቋንቋዎች ጣፍተዋል ለምን ይመስላችኋል ትናንት ከተሰራው ስራ ነው አንዳንድ ብሔሮች በቁጥር አንስባል አንድ በሌሎች ብሔሮች ውስጥ ተቀላቅለው ቀርተዋል ትናንት ከነበረው ወረራና ጦርነት ነው ትናንትን ለምን እንተዋለን ይሄ ነው ትናንትን የማንተውበት የመጀመሪያ ምክንያት ትናንትን የማንተውበት የሁለተኛው ምክንያት ምንድን ነው ትናንትን የማንተውበት የሁለተኛው ምክንያት እናንተ ለማኩራራት ትናንትን ለምን ታስታውሳላችሁ እኛን እኔ አሁን ምንልክ ለባ ቆራጣ ሙጀለያም ነው ስል አረብ እናት ለምንድ ነው እንደዚህ የምትለው ትናንት እኔ ዘርፎናል ከብት ዘርፎናል? ትናንት ሰው ዘርፏል ሰው ገድለዋል ሰው ዘርፏል ስላችሁ ተሳስቸ አይደለም ከወላይታ መቶ ሺህ ሰው ነው መቶ ከዛ በላይ ሰው ነው ጀንደርባ አድርጎ ወይም ሰልቦ ልሸጥ የወሰደው በባህሪያ ንግድ የባህሪያ ንግድም ላይ በጣም ተሳታፊ ነበር እንዲሁም ስግብግብ ሆኖ ከጣሊያን ጋር ስምምነት ይፈርማል የሸዋ ንጉስ እያለ እንዲሁም በዛ ያንን ስምምነት መልሶ ደግሞ ከፈረንሳይና ከእንግሊዝ ጋር ይፈርማል ያን ጊዜ ጣሊያን እን ጋር ተፈራርመ እንደገና ከፈረንሳይ ከእንግሊዝ ጋር ለምን ስትል እኮ ነው ውጊያ ራሱ የተጀመረው እንጂ መቼም የኢትዮጵያ ንጉስ ሆኖ አያቅም የሸዋ ንጉስ ነበር ራሱ ስጽፍ የሸዋ ንጉስ ነኝ ብሎ ነው የምጽፈው የቴዶሮስም የዮሐንስም ጠላት ነው ሰው የው ራሱ ቴዶሮስ የአማራ ዮሐንስ የትግራይ በዛ ወቅት እኛ አይመለከተንም ሀዲያን አይመለከት ሚንሊክም ሀይለስላሴን ጳውሎስም ቴዎድሮስም ዮሐንስም እኛን አይመለከተንም ግን እርስ በርስም እንኳን የሚዋደዱ የአንድ አንድነት ስሜት ልላቸው ናቸው አንዱ አንዱን ዘርፎ ፓወርፉል ለመሆን ብቻ የሚያስብ ስግብግብ የነበሩት እነዚ ጼዎች ማለት ነው ያንን አንተ እያነሳ እየተኮራረ እኔ የእንትና አባቶቻችን የጥንት ዘመን ከፍታ ነው እኛን ስለምዘርፉ እነምንሊክ እነ ሙጀለያ ምልሊክ እኛን የእኛን ከብት ስለምዘርፉ የእኛን ሰዎች ስለሚገሉ ስለሚወሩ የእኛን መሬት በኃይል ለመያዝ ስለሞከሩ ያ ነው ከፍታል እናንተ አንተ ያነሳ ተኮራራ እኔ ደግሞ ያንን ስተት አላንስ አለ መኝ ፈልግ ማለት ነው ልክ ልክ እነግራለን ለልጆቻችን እናስተምራለን ጤቱ ይሄ ታሪክ ጋዜጠኛው የአስቤድ እንዳለውም ይሄ የእሱን ሀሳብ አልሰርቅም ጋዜጠኛው የአስቤድ እንዲ ስል ሰምቻለሁ የምንሊክ ታሪክ ሰውየውም ወደፊት የማይታሰብ እሱ ማሰብ ጭራቅን የሆነ የተጣለን ነገር መጥፎን ነገር የሆነ ቆሻሻን ነገር እንደ ማሰብ ተደርጎ መቆጠር አለበት የሚለውን እጋራለሁ ማለት ነው ይህንን አንስታ አንተ ባልደራስ በላ አበቤ ምናምን ከበደ ምናምን እያል ዛ ጋር ታኩራ አንሰማ ማንም ልሰማ አይገባም ልትሰማ አይገባም ልትሸውዱ አይገባም በነገራችን ላይ እኔ በጣም ሰው አንዳንድ ሰዎች ጅልነት ይገርመኛል አሁን አንዳንድ የአድያ ልጆች የኦሮሚያ ልጆች የካምባታ ወላይታ ልጆች ይሄ የኢቲቪ ላይ እና ፋና ላይ ዝም ብሎ አፋቸውን ከፍቶ ላጫቸውን እያዝረከረኩ አይናቸውን አፍዘው ቲቪ ተመልክቶ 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 የምነገራቸውን ተሞልተ ተሞልቶ ተሞልተው እኛ የምናውረው ነገር ያበሳጫቸዋል እውነቱ ያበሳጫቸዋል ውሸት ሰምቶ ሰምቶ እውነቱ ያበሳጫቸዋል ቢመርህም ይህንን ነገር የመጨረሻ የምለው እነሱ ሚኒሊክ ስለ ሚኒሊክ እያወሩ ስለ መስቀል አዳባ እያወሩ ስለ አማራ ተከደለ እያወሩ ስለ ኦርቶዶክስ እንዲሆን የሚሉ አጀንዳዎችን ሆን ብለው እየፈጠሩ እንዶም በአንዳንድ ግሩፖች የነሱ ግሩፖች ላይ ቀስ ብለን ተቀላቅለን ዘንሰማ ምን እንደነበሩት ራሳችን እንግደል እንዲናድርግ ከዛ በኋላ እንደዚህ እናጡዝ የመንግስት ትኩረት በእኛ ላይ እንደሆነ እናድርግ እያሉ ይማከራሉ በአንድ ግሩፖች ላይ ያንን እያደረጉ ምንድን ነው የሚሰሩት የሌሎች ብሔሮች ድምፅ እንዳይሰማ ነው የሚያደርጉት እኔ አሁን ተናድጄ ነው የማወረው ለምን እንደተናደድኩ ታውቃላችሁ ሰሞኑን ወደ ሀድያዋ ግንብቹ ሄጄ ነበር ወደ ሀድያዋ ግንብቹ ሄጄ ሰሞኑን ወደ ሀድያዋ ግንብቹ ሄጄ እኔና አማን አማኖል ደመቀ የትነት እርጎጎ ሆነን ለሶስት ወደ ሀድያዋ ግንብቹ ከተማ ሄድንና ከወሳና ወደ ግንብቹ የሚወስደው መንገድ በእውነት የሰው ልጅ ቀርቶ አውሬ አውሬ በዛ መንገድ ሊሄድ ይቸገራል ወይም አይገባውም ለአውሬ ራሱ አይገባውም ያ መንገድ ብዙ ነፍስ ጥሮች ፅንሳቸው የሚጨነግፍበትን መንገድ ብዙ ህሙማን ለህክምና ሪፈር ተደርገው ወደ ወሳናም ሆነ ወደ ተለያዩ ከተሞች ከፍ ወዳሉ የህክምና ተቋማት ለማምጣት የተቸገሩበትና የሞቱበትን መንገድ ሰዎች በአቧራ የሳንባ በሽተኛ የሚሆኑበትን መንገድ ቀርጸን አቀረብን ግን ማንስ ማን ማንስ ማን ሚዲያዎች ሶሻል ሚዲያ በሉት ሚኒስትሪ ሚዲያ በሉት ሁለቱም ሚዲያዎች ተይዘው ነው ያሉት በማን ሁሌ ምልሊክ ምልሊክ አይነት ጣናን ከንሲ ዳሞ ምልሊክ ብቻ ነው ምሉት ምን ቆሽ እንዴትኛ ድምፃችን እናስማ ስለዚህ በእናታቸው አትክፈቱ የነዚህን በነገራችን ላይ በመጀመሪያ መንግስት ሀገራችን ላይ ያለ ቢሆን ይሄ የኢትዮጵያ ሚዲያ ፋና በሉት ኢቢሲ በሉት አዎ ዋልታ በሉት በተለይ የመንግስት ሚዲያዎች ምንላቸው የኛ ገንዘብ የኛ ግብር ዛ አለበት አይደለም ስለዚህ መናገር አለባቸው ስለ ትግራይ መናገር ስለ አማራ ስለ ኦሮሞ ስለ ሀዲያ ስለ ወላይታ ስለ ሁሉም የኢትዮጵያ ብሔሮች መናገር ሲችሉ የሁሉንም ሙዚቃ መጋበስ ሲችሉ የሁሉንም ጉዳይ ማቅረብ ሲችሉ ሁል ጊዜ በአማራ ክልል በአማራ ክልል በአዲስ አበባ ባልደራስ ሚኒሊክ ኃይለስላሴ ሚካኤል ምናምን ነው ምሉት በቃ ለዛ ነው እኛ ምን ከፍለው ግብር በእኛ ግብር የእነሱ ልሳን እንጂ የእኛ ልሳን አልሆነም የእኛ ድምፅ ሊሆን አልቻለም የእኛ ልጆች እየተበላሹ ነው ስለዚህ የእነሱን ካልቸራል ግሞኒ በእኛ ላይ ነው ዘርግተው ያሉት ስለዚህ ቴሌቪዥኖቻችን እኔ አሁን እከፍታለሁ የተወሰነ ነገር የሰማና ማይረባ ነገር ሲሆን እዘጋለሁ ወዲያው አዎ ለዚህ ነው በሶሻል ሚዲያ ብዙ የምንናገረው ለዚህ ነው በሶሻል ሚዲያ ብዙ የተሰማን የምናሰማው ስለዚህ ድምፃችንን ማሰማት እኳ አቅቶናል አጀንዳ እያመጡ አጀንዳ እያመጡ ይህን አጀንዳ ስንጨርስ ያን አጀንዳ አንድ አጀንዳ ስናመጣ ሌላ አጀንዳ አንድ አጀንዳ ሲጨርሱ ሌላ አጀንዳ አጀንዳ እያመጡ እየሰጡን አጀንዳ እያመጡ እየሰጡን የሌሎች ድምፅ እንዳይሰማ አድርገዋል እነዚህ ሃዳውያን ስለዚህ ህዝቤው ንቃ መንቃት አለ ይሄነነ የምታስተምር የምትማር የምትነግድ የምገበሬው ሌላም ሌላም የትኛውም የህብረተሰብ ክፍል በሀገር ቤት በውጭ አለ ይህንን ስልት ንቃ የጥንትን ስርዓት የድሮን ስርዓት ለመመለስ በከፍተኛ ርብርብ ላይ ነው ያሉት ሁሉ ጊዜ ራሳቸውን ተባዳይ አድርጎ ነው የሚያቀርቡት እንድነሱ ግን በዳ የለም ተባዳዮች ሌሎች ብሮች ናቸው እነሱ በመበደል መሰላል ላይ ቢቀመጡ የመጨረሻዎቹ ነው የሚሆኑት የመጀመሪያ ተበዳይ ሀድያ ኦሮሞ ወላይታ ኦሮሞ እንደ ሀድያ አልተበደለም። እንደ ወላይታ እንደ ከንባታ እንደ የደቡብ ብሄሮች በመጀመሪያ የጋምቤላ የቤነሻንጉል እያለ ተበዳዮች አሉ ጥጋ ጥግ ላይ ፔሪፌራል ኤሪያዎች ላይ ያሉት ማለት ነው ቀጥሎ መጨረሻ ላይ እነሱ ኦሮሚያ ማራ መጨረሻ ላይ የመበደል መጨረሻ ላይ ቢኖሩን በምንም አልተበደሉ በዳዮች ናቸው እንደውም ምንድን ነው እነሱ ግን ሁሉ ጊዜ እያገኙ ተበደ ቆርጭ ልጭ ትኩ ይዊሎኮ ነው የሚባለው ባድያ ቆርጭ ልጭ ትኩ ይዊሎኮ ብልጥፃን እየበላ ያለቅሳል እንደሚባለው መንገድ እየወሰዳችው ማልቀሰውንም የኢኮኖሚ ህግ አንደ 13 ቢሊዮን ወጥቶ የመስኖ ፕሮጀክት ተዘርግቶ ኦሮሚያ ተበደለ ሲባል ከዛ በላይ ቢሊዮን ፕሮጀክቶች ወጥቶ መንገድና ድልድዮች ተሰርተ መሰረተማቶች ተዘርግተው ፋብሪካዎች ተገንብተው አማራ ተገደለ አውቆ ነው ማን ነው ጅል የሚታደርጉት በነገራችን ይሄ ቀጥሎ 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 ታያላችሁ የሚፈጠሩ ነገር ማለት ነው ከፈለገን እንበጣጠሳታለን እንጂ እንደዚህ ጅል አድርጋችሁም አትኖሩ ጅል አድርጋችሁን አትቆዩ እኩል ተጠቃሚ እንሆናለን እኩል ተጠቃሚ ማንን ከሆነ ተበጠሰን ሀገር እንሆናለን እንጂ ለእናንተ እየገበርን የእናንተን ጨዋት ብቻ እየሰማን እናንተ ስታላዝነው ፍጥጥ ወይኔ ወይኔ አድያ ልጅ ተሸወድኩ እኮ ፋዘን እኮ እነስ ነው የምናየ እኮ እነሱ ሆን ብሎ አጀንዳ ሲያመጡ እኮ ብለ ግን ይኸው እኔ ከአድያ ከቤሮች ጋር ሆነን ይኸው የሆሳና ግንብቹ ጃቾ መንገድ ቀርጸን አቀረበን ተመልክታቸዋል ምን እንደምመስል ይኸው ዛሬ ሀጫሞ አንድ ላይ ወረዳ ይመስለኛል ሀጫሞ ዶእሻ በኖሻ መንገድ ታርሶ የስንዴ ማሳ ስንዴ ለመዝራት የተዘጋጀ መሬት የሚመስል ቀርጸን ያቀርበናል አዎ በዛ አቧራ የሆነ ባጃጅ አይታችሁ ከሆነ ባስቀመጥኩት እንትን ላይ ባጃጇ አትታይም ከፊት ለፊት እኮነ ፎቶ አንስተን አይታይም ግን አትታይም ለምን ለምን ባጃጇ ማትታየው ሲባል አቧራው እንግዲህ ባጃጅ ውስጥ ያሉ ሰዎች ፊታቸውን ልብሳቸውን አስቡ ከዛ በአፋቸው በአፍንጫቸው ባላቸው ቀዳዳ ሁሉ አባራ ገብቶ እነሱች ጤናመል ይሆናሉ ክረምት ሲሆን ደግሞ ጭቃው አስቡ እንዴት ነው ተማሪ የሚማረው በየትኛው መንገድ ሄዶ እንዴት እናትና አባቶች ገበያ ይቆማሉ እንዴት ይገዛሉ እንዴት ይሸጣሉ እንዴት ታማሚ ወደ ጤና ተቋም ይመጣል ጤና ተቋም ራሱ የለም ግን ወዳለችውም ጤና ተቋም ፓራስተሞል ከውጭ ግዛ ወደሚባሉ ጤና እንኳን እንዴት ይመጣሉ ነፍሰ ጡር እንዴት ሆስፒታል ማታ ትወርዳለች አንድም እናት ቤት መውለድ ልባትም በሚባልበት ጊዜ ነፍሰ ጡር መውለድ ብቻ ሳይሆን እንደ ፅንሷን ጠብቃ ትኖራለች በዛ መንገድ ስትሄድ እንትኑ ኪኑ ጉና ያበላሽባታል ይጨነግፋል ብያሉ አሁን ቀጣይ ደግሞ ጎንቦራ እንሄዳለን ወትኮል ጀው መኖ ጌጃ እንሄዳለን ሁሉንም የሀድያ ከተሞች እንሄዳለን ከሾኔ ወደ ሚራ ባዳቸው የሚወስድ መንገድ ከሾኔ ወደ ቆርጋና ሀንቸው ወይም ወደ ምስራ ባዳቸውና ወደ ስራሮ ባዳቸው የሚወስዱ መንገዶች የህዝብ የልማት ጥያቄዎች የህዝብ በደሎችን ለማቅረብ ሁሉንም ቦታ እንዞራለን እናቀርባለን እናንተ ግን አፋችሁን ከፍታችሁ የዚህ የነፍጠኛ ሚዲያ ላይ ትኩረት አድርጋችሁ በዩቱብም በፌስቡክም በሚኒስትሪም ሚዲያም ዝም ብላችሁ የነዛን ወሬ በየሳምንቱ የሚሰጧችሁን አጀንዳ አታዳምጡ እዚህ የአንተ ህዝብ እየሞተ ነው ባክ የራስን ሽረግ የራስን ስማ የራስን ሀሳብ ተከራከረ ሰላማዊ ሰልፍ እናድርግ አሁን የግንብቹ ሰው ስማ የግንብቹ የሶሮ ህዝብ ወደ ሶሮ አካባቢ ያላችሁ ሁሉንም ሁሉም ወረዳ የሶሮ ወረዳ ሚራብ ሶሮ ግንብቹ ዱና እዛ አካባቢ ያላችሁ ህዝብ ሰላማዊ ሰልፍ አድርጉ ለጠቅላይ ሚኒስቴር

ያድያ ነው የተረስቶ ቁጫ ለው በኢየሱስ ወሩ ዶዜር እየገባ ይቆፍራል ሰው መንጋል ልሰራል ይላል ይቀራል መንጋል ልሰራል ይቀራል የሆነ ሰውየ እኮ ነው ባህዲ ተጠይቅ ዋለሁ ካክ ማይነት ያርቆጠመኪኑማ ቃዌ ሰነት ካራሜል ይችላል ቃል ጉሰ ከምት ቃዌ ሰነት ኩ ካራሜላ አለ ምንድነው ይሄ ኩ ካራሜላ ነው በካራሜላ ይጻናት እንደሚያታሉ እኛን ለማታለ ህዝቡ ጫት ሲያነሳ በየጊዜው የመጡ የሆነሽ ዶዘር መጣ ዝምብላ ታርሳለች አለ እሺ ያ የታረሰበት በእንዲያት የባጋ ወቅት ላይ አባራ ቦን እያደረገ ይሄላችንን ያበላሻል እኛን ያበላሻል ጤናችንን ይጎዳል እንደገና ክረምት ላይ በጭቃ እንደዛው አለ ይህንን ያደርጋል የድሮ በእግራችን ስንራመድ ያወጣናት መንገድ አለች ያቺ መንገድ ብጥሩ ጥሩ ነበር አስፋልት ማይሰራ ከሆነ ብሎ ሲገልጽ ነበር ይህንን ቃል ገብቶ ሄደው አብይ አመድ ነው ዋሽቷል ዝም ብላይ አብይን መልከቲ ያንተ መንገድ ካልሰራ አንተ ንጹህ የመጠጥ ዋ ካልጠጠ ማብራት ጊዜ ማብራት ካላገኘ ወጣት ስራ ካላገኘ በስደት እየሞት ከአንተ መልክ ለአንተ ምን ያደረግልል ታገል ሰልፍ አድርግ እንደ የሁሉም ብሄር ብሔረሰቦች ሰልፍ እያደረጉ ችግራቸውን ያሰማሉ ከእስ ካራካይን ሰልፍ አድርጋሉ ግን አሁን ካድሬዎች አሁን ምን ተብሎ ነው የሚሰማው አሁን ትርጉሙ ማለት አንድ አንድ እንግሊዘኛ ሰዎች ይገጠምላቸው የለ ያ ትራንዝሌተር እንግዲህ ና ስባል ካም እያለ ወደ እንግሊዘኛ ከሆነ ይተረጉማል ህድ ጎ እያለ ይተረጉምላቸዋል ማለት ለከንደዛው አሁን እኔ ምን ሰላማዊ ሰልፍ ሰላማዊ ማለት ያው ሰላማዊ ፒስፉል የሆነ ዴሞንስትሬሽን ፒስፉል ዴሞንስትሬሽን አይ ሰላማዊ ሰልፍ እናደርግ በየይ ይተናገኩ አይደለ ለኛ ካድሮች አሁን ህዝብ እየቀሰቀሰ ነው እናምጽ እናቃጥል እንዲናደርግ እያለ ነው ይሄ ልጅ ነው እንደዚህ ነው የምሰማቸው አይ ነው በአንድ በኩል መስማት አይችሉም መረዳትም አይችሉም በሌላ በኩል ደግሞ ህዝብ በነቃ ቁጥር ህዝብ ከእንቅልፉ በነቃ ቁጥር ሰልፍ ባደረገ ቁጥር በተንቀሳቀሰና ጉልበት ባገኘ ቁጥር የእነሱን ሙስና ሌብነት በዘመድ ቅጥርና ሹመት እነዚህ ነገሮች ያጋልጣል ከያን ጊዜ ከስልጣናቸው ይወርዳሉ ብቻ ሳይሆን ሊጠየቁም ይችላሉ ነው ለዚህ ነው አባት እኔ ዛሬ ከተናገርኩ በኋላ ምንም ብታረግ ይሄ ቪዲዮ እኮ ይቀመጣል እንደውም ስታስረኝ ይጎላል ስታስረኝ ይህን ስለተናገረ የታስረው የተባለ አ የሚታየው እኔ ፈልጋሉ እንደምን አይሰረኝ አንተ ዶክተር እርጎጌ የተማረችበት የግንብቹ ከተማ ዶክተር ድላሞ ቶሬ አሳደሮ ነው ግንብቹ ከተማ ስንት ዶክተሮች አሁን እዚህ መጥራት የማልፈልጋቸው በርካታ ዶክተሮች እና የወጡበት የግንብቹ ከተማ እንደዛ አቧራ ጎርሳ አቧራ ለብሳ በእውነት የሰው መገኛ የሰው የሰው ዘር ያለበት አካባቢ ሰት መስል ስትቀር እነ ዶክተር ድላሞ ዝም ስትሉ አያሳፍርም ይሄ እነ ዶክተር እርጎገ ዝም ስትሉ አታፍሩ ሁላችሁም ከዛ የተገኛችሁ ዶክተሮች እናንተ ለተገኛችሁበት አሸም እያለ ለአስተማሩ ማህበረሰብ አይ ቤቴ ጆይ ባርቤቱን ቆጥ ሚያፋ እያለ እናንተ እየጠየቀ ለአስተማሪ ማህበረሰብ አንተ ወጥ ድምጽ ሞና አቂቶ ለስልጣኔም እየተሰጋ ከሆነ እኔ እኮ አሁን ከዛ ያፈናቅሉኛል ያስሩኛል በየብል እኔ ምን እንኳን አልናገርም ግን ተናግሬ ባፈናቀሉኝ ማለት ነው። እኔ ሰው ቢጥለኝ ይግዛብራ አይጥለኝ ልንገርሽ ርጎ ዶክተር እርጎበ ልንገር ዶክተር ልንገራችሁ አካባቢ የወጣችሁ ዶክተሮች እንም ሌሎች አድያዎችን እስክናገር ድረስ ማለት ነው እናንተ የወጣንበት ማህበረሰብ ላይ ያለው ችግር ስራ እንዳነሰራ ህዝቡ ቤተሰብ እንዳንጠይቅ ሆነናል መከራ ምክንያቱም መንገድ የለም ውሃ የለም ማብራት የለም መሰረታዊ የሆኑ ፍላጎቶች ያልተማሉለት ህዝብ ነው ስቃይ ውስጥ ያለ ህዝብ ነው ይሄ ህዝብኛን አላሰረብ ነሆናል ብላችሁ ብትናገሩ ዶክተር እርጎገን ጠቅላይ ሚኒስትር ከዛ ቢያነሳ አቶርስቱ ይርደው ዶክተር ድላሞት ቢያነሳ ሳንበዲ ሳንበዲን ቢያነሳ ምንም እኮ አትሆኑ ምን አዎ እዚ ደግሞ መየከው ጨከም የብልጽግና ፓርቲ ተወካይ አለ ዞን ላይ የዞን ሌሎች አላችሁ ምን ላይ ነው ትኩረታችሁ ለምሳሌ ዛሬ ምን ሰሞኑ ምን ይሰራችሁ ነው አንተ ቡድንተኝነት ብቻ ነው እንዴ አንተ እኛን መጉዳት ብቻ ነው እንዴ ወይም ዝም መባላት ብቻ ነው እንዴ መርዋ ማይን መንገድ እሺ ለምን ቆፋፈርክሽ እንዶ አጫሞና ግንብቹ ከተሞችንም እዚሁ ከተማ ላይ እዚሁ ላይ አንተ ከጥቂት አካባቢዎች በቀር ወጥተ መግባት እኮ አትችልም መባራው የተቆፋፈረው መንገድ በመኪናዩን በመተሪውን በእግሪውን በጋሪውን በፈረሱን መንቀሳቀስ እኮ አትችልም መንገዶች ተቆፋፍረው አንደኛ የማይሰሩ መንገዶች ተቆፋፍረው ታሰው ቁጭ ብለዋል ሁለተኛ ደግሞ ሳይታረስም በራሱ መንገድ ጥሩ መንገድ ከዚህ በፊት ያልተሰራ እንደገና ያሉትም ፈራርሰው ከተማው በቃ እስት መስክሩ እና ከበዛቢ ከጀነራል በዛ ጴጥሮስ አዳባይ ጀምረ በአንዳ በኩል አርገ በአንዳ አጠገብ አርገ ወደ ሶሮ በር ህድስት ያ መንገድ እዛ መንገድ ላይ በመኪና በሞተር ሄደ ተነስቶ እዛ ደግሞ ስጋ የሚትበሉ ሰዎች ስጋ ቤቶች ልኮ ሄ ሄዶ ምን እንደመስል ከዋናው መንገድ ትንሽ ገባ ስትል ያለው አባራ ያለው መከራ ለምንድን ነው ህዝባችንን አስተባብራችሁ ዲያስፖራን አስተባብራችሁ እናንተም ተባብራችሁ መች ነው ይህንን እንስራ እንተባበር ማለት ብላችሁ የምትመጡት ሁሉን ነገር በቃ ከስር ከስር እንደ ፊልፈል ከስር ከስር ማይዳ ያስፈልግ ነገሮች ግልጽ ለምን አይሆኑም? መንገዶች ሲተሰሩ ጨረታ ሰውጣ ለምን ግልጽ አይሆንም ለምን ጨረታን የሚያሸንፉ ወይም ምጫራቱ ድርጅቶች በትክክለኛ ጋዜጣ ታውጆ አሸናፊ ታውቆ ከዛ ጊዜ ገደብ ይዞ በዛ ጊዜ በተጠያቂነት ሰባት ወር ላይ ከሆነ ሰባት ወር አምስት ወር ላይ ላይ ሰርቶ የሚጨርስበት አይፈጠርም ማስመሰል ማስመሰል አሁን በውስጥ የምንቀበላቸው መረጃ ብዛቱ ግንብቹ ላይ እንኳን ደስ ለሌሎቹ ከተማ ነዋሪዎች በሙሉ ለረጅም አመታት በውሃ እጦት ምክንያት ስትሰቃዩ እንደከረማችሁ እናውቃለን ከዛሬ በኋላ ግን ያ የውሃና የጥም ስቃይ ከዛሬ በኋላ አብቀቷል ውሃ ተዘርግቶላቸኋል ጠጡ ተብሎ አንድ ቀን ፈሰሰ አሉ ከዛስ ለካስ የተገጠመው ቱቦ አርትፍሻል ኖሯል ፈነዳ ወዲያው ስለዚህ ከዚህ ተቆፍሮ እዚህ ተገጥሞ በቱቦ መጥቶ ከተማ ውስጥ እዚ ጋር መውጣት የነበረበት ውሃ ይፈናዳና እዛ ጋር በመሬት ውስጥ ይፈሳል ምንላል ምንላል ከዛ ደግሞ በቃ እየባከና ተብሎ ይዘጋል ይኸው የግንብቹ ውሃ ሁለት ቀን ሳይሰራ ተበላሽ መንገድ ብቻ እኮ ደል ማረ በስማም ሰው ራሱ ችሎታ አለው ልዩ ፍጡር ናችሁ እንዴ አድያ ህዝብ ቆይ በዚህ ሁሉ ሲቃይ ጸጥ ብሎ መኖር ምንድን ነው ገበሬው ልጆቻችን ተምረዋል እናንተና አሉ እና ዶክተር አርጎጋ አሉ እና ዶክተር ለማው አሉ እና ዶክተር አሉ እነሱ አሉልን በእነሱ በኩል መፍትሄ እናገኛለን የዋጥማችን ረካለን የመንገር ችግራችን ይቀረፋል ስደት ይቀራል ፋብሪካ ይመጣል ኤርፕሌን አየር ማረፊያ ጣቢያ ይሰራል እንደዚህ እንደዚህ ነገሮች ማሰረት ማቶች ይዘረጋሉ እና ብሎ ተስፋ ያደርጋል ልጆቹ ግን ዶክተርም ተባሉ ፕሮፌሰርም ተባሉ ምስተርም ተባሉ ምንም ተባሉ የት ናቸው ለራሳቸው ለግል ጥቅም ስሮጡ የግል ጥቅም አንተ ልብስ እኮ እኛ ጋር እኮ አንተ እደቸን ሀቢሎ ለብሉ ሀቢለ ማዳማዳ ይሄም ኦክ ለብሉ ምን በጢ መኪን ለብሉ ግንብሽ ጎ ከወሳና ግንብቹ መንገድ መስራት ነው ትልቅነት የህዝብን የዋህጥም እነ ሙፈራትን አታዩ እያያችሁ ረዣም ኪሎ ሜትሮች የመንገድ ስራ አስጀመረች አስጨረሰች የመስኖ ፕሮጀክቶችን አዘራጋች አስጨረሰች የግል ሀብቶች መጥቶ የት ኢንቨስቲ ደረግ ሲባል ላይ የት ሲባል ስልጤ ብላ አስወሰደች ከዛ የመስኖ ፕሮጀክቶች ተሰሩ እንኳን ዳሳላቸው የስልጤ ማህበረሰብ ቀንቻ አይደለም እንደገና ደግሞ እንዲሁም የትልቅ የረመዳን ነው ምን የሙስሊም የእስልምና በዓል ማክበሪያ ቦታ እሱን ጽድት ያሰራች ነው እንደገና በዚህ ሰሞን ደግሞ ምን እንደሆነ አዎ የማብራት ሳብስቴሽን ሉክ ሙፌ ወይ ሙፈሪያት ክብርት ምን ሙፈሪያት ክብርት ይያልኩ ሰዎችን ክብርት ይያል ነበርም ምጠራው እሷን ክብርት ነሽ ላይ ሁሉ ጊዜ ብዙ ምን አነት ብላ ምንም አትታውቅም ሀገራችን እያለች ቀስ ብላ መታወራ ስታወራ ስለ አታወራም ቀስ ስራ የኛዎችስ እስቲ ዶክተር አርጎጋ አንቺ ክብርት ዶክተር አርጎጋ አንቺ እያይጫትም ክብርት ትዋ ዋጎ ተብቀሰው ማይ ዶክተር አርጎጋ አንቺ እሺ ምንድን ያመጣሹ ለኛ ለሃዲያ በተለይ አንቺ ለተወለድሽበት መስመር ለዘ ለግንብጩ እኔ ለባዶዋቹ አለ አላ ይሻላል የሾኔ መንገድ ቢያንስ የዋናው አስፋልቱ በኪንግ ነም ሊርጅት ለሾነ ተብሎም ሳይሆን የተሠራው እስከ 40 ምንጭ ነው ጅን ከሚዘረገ መንገድ አለ እሱ መንገድ ሲያልፍ ሾኔንም ነክቶ አልፎ አስፋልት አለች ከዛ በህዝብ በጀትና ምናምን ውስጥ ለውስጥ ኮብልስቶሮች ምናምን እየገቡ ነው ችግሩ ከሾኔ ወደ ሚራ ባዳዎች የሚወስዱ መንገድ እንዲሁም ከሾኔ ወደ ምስራቅና ስራሮ ባዳዎች የሚወስዱ መንገድ ችግሮች አሉ ስለነዛ በቀጣይ በሶስተኛ ደረጃ ነው መሰለኝ ሄደን ጎብኝተን ያንን የመንገድ ችግር የምናወጣ ይሆናል እስከዛ ቆያለሁ ግን

እና እናንተን ተመለሱም አልልም አይመለከተኝም እንደውም ምንም አላላችሁ የኛ ጮሃት ለፌደራል መንግስት ነው ግብርን ከፍላለን ሪሶርስ እናዋጣለን ባለፈው ለጦርነት ዶ ህወሃት መጥቶ አማራን አልፎ ሸዋሮ ቤትን በደረሰ ጊዜ የአድያ ልጅ ነው ደሙን ከስ ደሙን አፈሷ ጥንቱን ከስክሶ ይመለሰው ኮሎኔል በዛቤዎች ይተባሉ አንድ ከጦር መድ የተመለሰ ልጅ እኮ ነው ባለፈው ተጎድቶ የመጣ ሲነግሬ እኛ በእናት ኮሎኔል በዛቤዎች ነው የምንባለው እኛን ነው ከፊት ለፊት የሚያሳልፉታል ትር እያደረጉ ማለት ነው ስማ አድያ ው በዛ በጀግድነትና በጀግድነት ስለልቦና ለሀገር ቢቁ አድርጎ ወታደር እንዲሆኑ ልጆቹን የሚገብረው ያ በማን ሪሶርስ ማዋጣት ይባላል ነጻ አይደለም ያ በየጊዜው ከደቡብ ክልል በግብር አንደኛ እኛ። ግብር በመክፈል የአድያ ህዝብ አንደኛ ነው ታዲያ እሱ ህዝብ ነው ሀገር እያቀን ያለው በሰለጠነ በማን ሪሶርስ ለሁለቱም ለውትድርናም ሀገሬን ሰርፍ እንዲያደረግ በእውቀትም በዩኒቨርሲቲዎች ላይ በተቋማት ላይ በተለያዩ መንገዶች የአድያ ህዝብ እንዲሁም ደግሞ ራው ማቴሪያልስ በማቅረብ

ያ ወሽከኖጉ ከነጉ ሁሉ ሙል ዩቱብ አን ዩቱብ ላይ ሰብስክራይብ ያላደረጋችሁ ሰዎች በጣም ትዝብት ላችሁ ምክንያቱም ፌስቡክ ላይ ማዳመጣችሁን ዩቱብ ላይ ማዳመጣችሁን እኩል ነው ዩቱብ በሁለት መንገድ አንደኛ ኤ የሃዲያ ሚዲያ ውስጥ በፌስቡክ ሳፊ ተከታይ ያለው በዩቱብ እንደዛ ተከታይ ሊኖር ይገባል ምክንያቱም አንዳንድ ጊዜ ፌስቡክ አሁንም በሪስትሪክሽን ነው ያስቀመጠው በእግድ ነው የሆነ ጊዜ ሊያነሳኝ ብሎክ ሊያደረግ ይችላል ያን ጊዜ በአማራጭ በዩቱብ ታገኛላችሁ እንዲሁም ደግሞ ዩቱብ ይከፍላል ሳንትም ይከፍላል ትንሽ ሳንትም ይከፍላል በደንብ የሚከፍል ከሆነ ደግሞ ወደፊት ጋዜጠኞችን መቅጠር እንችላለን ለሚዲያ የሚያስፈልጉ ወጪዎችን እናወጣለን ማለት ነው ከዛ ተከፈለ ማለት ነው የሚከፍለው ደግሞ ቪው ስኖር ነው ስለዚህ ፌስቡክ ላይ ያያችሁ ነው ዳቹ ዩቲዩብ ላይ ለምን ማታዩት ዩቲዩብ ላይ ዳታ ያላችሁ ሰዎች ዩቲዩብ ላይ ለማየት ምን መንካት አለባችሁ እስቲ እዚህ ጋር ኮፒ ፔስት አረክ አይደለም አይመጣም እሺ በውስጥ መስመር ተጠይቁኛላችሁ ሰብስክራይብ ያላደረጋችሁ ሰዎች ያደረጋችሁ አትንኩ ሰብስክራይብ ያላደረጋችሁ ሰዎች ናቸው ሊንክ መጠየቅ ያለባችሁ እዚሁ ፌስቡክ ላይ ከዩቲዩብ ሼር ያላደረጋችሁ ቪዲዮዎች አሉ ከፌስቡክ ሼር ያደረግናቸው ቪዲዮዎች ክሊክ አድርጋችሁ ቪዲዮንም በዛው ተመልከቱ በዛው ሰብስክራይብ አድርጉ ሊንክ እዚሁ ፌስቡክ ላይ አለ ማለት ነው ይሄንን ሼር አድርጋችኋል እስቲ ሼር አድርጋችሁ ከሆነ ሼር አድርጋችኋል ካላደረጋችሁ ግን አሁን አድርጉ ያወራ ነው ለህዝብ ነው የህዝብ ልጆች ሼር አድርጉ ማትበይን ለምበይን ሳስበይን ሰውር በይን ሼር ሴ ፌስቡክ ፔጃሜ ፎሎስ ተኮበኬን ፎሎስ